አብይ ከአዲስ አበባ የላኩት የጦር አውሮፕላን ከባዶ የመተማ ጦርነት። ስለ መተማው ጦርነት የሱዳን ሚዲያዎች ምን እየዘገቡ ነው? ፋኖን ለመዋጋት የአልቡርሃንና የአብይ አህመድ ወታደራዊ ትብብር ምን ይመስላል? በአዲስ አበባ ከተማና በካርቱም ምን እየተመከረ ነው የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩ። የመተማው ጦርነት። መተማ ታሪካዊ ቦታ ነው። በዚህ ታሪካዊ ቦታ ነገስታት ተዋግተዋል። መተማ ማለት ለሀገራቸው ነገስታት ዋጋ የከፈሉበት ቦታ ነው። አጼ ዮሐንስ አራተኛ በዚህ ቦታ ላይ ለሀገራቸው መስዋዕት ከፍለውበታል። ከ135 ዓመት በፊት መጋቢት 2 ለንጉሠ ነገሥት አጼ ዮሐንስ አራተኛ ሕይወት ማለፍ ምክንያት የሆነው የመተማው ጦርነት ነበር። ደርብሾች፣ መሐዲስቶች ወይም በአሁኑ አጠራር ሱዳኖች በዘኪ ቱማል እየተመሩ የኢትዮጵያን ድንበር ጥሰው በመግባት ብዙ ጥፋት አደረሱ። ከጣሊያኖች ጋር ውጊያ ላይ የነበሩት ንጉሠ ነገሥት አጼ ዮሐንስ አራተኛም ደርቡሾች በተለይም በኢትዮጵያውያን ክርስቲያኖች ላይ ያደረሱትን ጥፋት ለመበቀልና የሀገራቸውን ድንበር ለማስከበር መጣሁ ጠብቀኝ፣ እንደ ሌባ አዘናግቶ ወጋኝ እንዳትል የሚል መልእክት ወደ ዘኪ ቱማል ላኩና ብዛት ያለውን ጦራቸውን ይዘው ወደ መተማ ዘመቱ። መጋቢት 1 ቀን 1881 በዕለተ ቅዳሜ ከረፋዱ በ3 ሰዓት ላይ ጦርነቱ ተጀመረ። ንጉሠ ነገሥት አጼ ዮሐንስ አራተኛ ልክ እንደ ተራ ወታደር መሃል ገብተው ሲዋጉ አሉ። ኢትዮጵያውያን በርትተው እየተዋጉና ምርኮ በመያዝ ላይ ሳሉ አንዲት ተባራሪ ጥይት የንጉሠ ነገሥት አጼ ዮሐንስ አራተኛ ደረት ላይ አረፈች። የንጉሠ ነገሥቱን መቁሰል ያየው ሰራዊታቸውም ተደናግጦ መሸሽ ጀመረ። በጽኑ ቆስሎ የነበሩት ንጉሠ ነገሥት አጼ ዮሐንስ አራተኛም በማግስቱ መጋቢት 2 1881 ዓ.ም አረፉ። ደርቡሾቹም እየተከታተሉ የንጉሠ ነገሥት አጼ ዮሐንስ አራተኛን አስክሬን ይዘው አትባራ ወንዝ ዳር ሰፍሮ የነበሩትን ኢትዮጵያውያን መኳንንትና ወታደሮች ላይ ጥቃት በመፈጸም መጋቢት 3 ቀን 1881 ዓ.ም የንጉሠ ነገሥቱን ጭንቅላት ቆርጠው ወሰዱት። በታሪክም መተማ እስካሁን ድረስ የምትወሳ ሀገር ሆነች። መተማ ሀገር ወዳድ መሪ ወይም ንጉሥ የተሰዉባት ቦታ ነች። በመተማው ጦርነት ያኔ ኢትዮጵያውያን ከሱዳናውያን የተዋጉበት ቦታ ነበር። በአሁኑ ሰዓት ደግሞ ኢትዮጵያውያን እርስ በርሳቸው የሚዋጉበት የጦር አውድማ ሆናለች። አሁን በመተማ ኢትዮጵያውያንና ሱዳናውያን አይዋጉባትም። የሚዋጉት የአንድ እናት ሀገር የሆኑ ዜጎች ናቸው። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ፣ ከቤትሽ አልወጣ የተባለው ግጥም ለአሁኑ ዘመን ለኢትዮጵያ እርስ በርስ ጦርነት ገላጭ ሳይሆን አይቀርም። ሱዳንም የመተማውን ጦርነት እየተከታተለች የተለያዩ ዘገባዎችን በማውጣት ላይ ትገኛለች። ሱዳን ትሪቢዩን የአብይ አህመድ መንግስት የመተማንና አካባቢውን ህዝብ ፋኖን ይደግፋሉ በማለት ከሷቸዋል ሲል ዘግቧል። ሱዳን ትሪቢዩንና ሱዳን እንኳን በውስጣችን ያለውን ክፍፍል በደንብ ያጤኑት ይመስላል። ሱዳን አሁን ከኢትዮጵያ መንግስት ጋርም ከፋኖ ኃይሎች ጋርም ንግግር እንደጀመረች ለማወቅ ተችሏል። ከሱዳን ትሪቢዩን ዘገባ ስለ መከላከያና ስለ ፋኖ ውጊያ የተሰማውን መረጃ በዚህ አጭር መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩ። መተማ ከታሪካዊነቷ ባሻገር የንግድ ማዕከል ናት። መተማ የሱዳንና የኢትዮጵያ ህዝቦች የሚገበያዩባት ቦታ ናት። ይህ መተማ የተባለ ቦታ የጉምሩክ መቆጣጠሪያ ኬላ እንዳለውም ይታወቃል። ከሱዳን በኩል የሚገቡ ሸቀጦች የሚገቡት በዚህ በኩል ነው። ይህ የመተማ ገላባት መንገድ በትግራይ ጦርነት ሰዓት ዝግ ሆኖ ነበር። የመተማ ገላባት መንገድ በትግራይ ጦርነት ሰዓት ዝግ የነበረው በዚህ ቦታ ህወሓት የጦር መሳሪያ ሊያገኝ ይችላል ከሚል ስጋት ነበር። ለበርካታ ወራት በትግራይ ጦርነት ሰዓት የተዘጋው የመተማ ገላባት መንገድ አሁን በድጋሚ ለመዘጋት በቅቷል። የተዘጋው ደግሞ ከባድ የሆነ ጦርነት በመተማ በመከሰቱ ነው። በመተማ ፋኖ ቦታውን ላለመልቀቅ፣ የመከላከያ ሰራዊት በበኩሉ ድጋሚ ቦታውን ለመቆጣጠር የሞት ሽረት ትግል እያካሄዱ ይገኛል ሲል የሱዳን ሚዲያዎች ዘግበዋል። የመተማው ጦርነት የአዲስ አበባውን መንግስት ለወታደራዊ ውይይት የጋበዘ ከባድ የጦር ሜዳ ሆኗል። የመተማን ጦርነት እንዴት መቆጣጠር እንችላለን? ከፋኖ እጅ እንዴት እናስወጣለን? የፌዴራል መንግስት ጥብቅ ውይይት ነበር። የመተማ ገላባት መንገድን ለመቆጣጠር ከአዲስ አበባ የጦር አውሮፕላኖች ወደ ሱዳን ድንበር እየገቡ ይገኛል ያለው ሱዳን ትሪቢዩን የሱዳን መንግስትና የኢትዮጵያ መንግስት በወታደራዊ ጉዳይ ውይይት በማድረግ ላይ ተጠምደዋል። አነጋጋሪውና ያልተጠበቀው የመተማው ጦርነት የዓለም አቀፍ ሚዲያዎችን ትኩረት ስቧል። በተለይ ሱዳን የመገናኛ ብዙሃን የመተማውን ጦርነት በልዩ ሁኔታ እየተከታተሉ ዘግበውታል። በመተማው ጦርነት ጉዳይ ሱዳን መንግስትና የኢትዮጵያ መንግስት እየተወያዩበት እንዳለ ለማወቅ ተችሏል። የሱዳን መንግስት ኢትዮጵያና ሱዳን የሚገናኙበትን የመተማ ገላባት ኬላን እንደዘጋው ለማወቅ ተችሏል። ከሱዳን ወታደራዊ ምንጭ እንደተሰማው ጠቅላይ ሚኒስትር አብይ አህመድ ወደ መተማ የጦር አውሮፕላን እንደላኩ ለማወቅ ተችሏል። የመተማ ቦታን የፋኖ ኃይሎች መቆጣጠራቸው የኢትዮጵያ መንግስት ክፉኛ አሳስቦታል ያሉት የሱዳን መገናኛ ብዙሃን
መተማ ከተማ በፋኖ ቁጥጥር ስር ከዋለች የኢትዮጵያ መንግስት ከባድ የሚባል ወታደራዊ ኪሳራ ይደርስበታል ሲሉ አስረድተዋል። የመተማ ከተማ እና አካባቢው በፋኖ ኃይሎች እንዳይያዙ የፌደራል መንግስት ብዙ ጥረት አድርጓል። ሆኖም ግን ድንገተኛ ጥቃት የፈጸሙት የፋኖ ኃይሎች የመተማ ከተማን ለመቆጣጠር ችለዋል። የመተማ ከተማን የፋኖ ኃይሎች በቁጥጥራቸው ስር ካደረጉ ከውጭ የጦር መሳሪያ እንደልብ የሚያስገቡበት አጋጣሚ እጃቸው ላይ ስለሚገባላቸውና የጉምሩኩን ኬላ በመቆጣጠር ተጨማሪ ገቢ የሚያገኙበት እድል ስለሚፈጠር የጠቅላይ ሚኒስትር አብይ አህመድን መንግስት ከባድ ፈተና ውስጥ ያስገባዋል የሚሉት ወታደራዊ ምንጮች የመተማ ከተማ በፋኖ መያዝ ከባድ ወታደራዊ ኪሳራ እንደሚያስከትልበት የፌደራል መንግስት ተረድቷል ብለዋል። ጠቅላይ ሚኒስትር አብይ አህመድም የመተማውን ጦርነት በቀላሉ እንዳልተመለከቱት የሱዳን ትሪቢዩን ዘገባ ያመለክታል። ሱዳን ትሪቢዩን የመተማው ጦርነት እጅግ ከባድ የሚባል ተኩስ የሚካሄድበት ቦታ ሆኗል ሲል በዘገባው ገልጿል። የመተማና አካባቢው ሰዎችም ወደ ሱዳን እየፈለሱ እንደሚገኙ የሱዳን ትሪቢዩን ዘገባ ያመለክታል። የፋኖ ኃይሎች ሁለቱን አገራት የሚያገናኘውን ቦታ መቆጣጠራቸው ብዙዎችን ያስገረመ ወታደራዊ ድል እንደሆነ የሱዳን ትሪቢዩን ዘገባ ያትታል። እንደ ሱዳን ትሪቢዩን ዘገባ ከሆነ በሻሂዲ ግዛት የኢትዮጵያ የጦር አውሮፕላኖች እንዲያርፉ ተፈቅደዋል። በአልቡርሃን የሚመራ የሱዳን መንግስት ለኢትዮጵያ የጦር አውሮፕላኖች በመፍቀድ በሱዳን መሬት ላይ እንዲያርፉ ፍቃድ ሰጥቷቸዋል። በሌላ በኩል ፋኖ ከጄኔራል ዳጋሎ የጦር ቡድን ጋር ግንኙነት አለው የሚል ወቀሳ ብልጽግና በተደጋጋሚ ሲያቀርብ ተሰምቶ ነበር። በአሁኑ ሰዓት የአልቡርሃን መንግስት ፋኖን የሚበቀልበት እድል ያገኘም ይመስላል። የአልቡርሃን መንግስት የሱዳን ወታደሮች ወደ ድንበር አካባቢ ተጠግተው አካባቢውን እንዲከታተሉ አዟል። በተለይ የኢትዮጵያ ገበሬዎች በሚበዙበት አካባቢ የሱዳን ወታደሮች ተጠናክረው እንዲጠብቁ ትዕዛዝ ተሰጥቷቸዋል። የሱዳን መንግስት ባለስልጣናት የድንበሩን አካባቢ የሚጠብቅ ተጨማሪ ወታደር እንዲጠናከር በሚል ከስምምነት ላይ ደርሰዋል። በሁሉም የኢትዮ ሱዳን ድንበር አካባቢዎች ጥብቅ ቁጥጥር እንዲደረግ የሱዳን ባለስልጣናት ከስምምነት ላይ ደርሰዋል ያለው ሱዳን ትሪቢዩን ተጨማሪ ኃይልም ወደ ድንበሩ አካባቢ እንዲሰፍር የሱዳን ገዳሪፍ ባለስልጣናት ባደረጉት ስብሰባ ላይ ተስማምተዋል። የአልቡርሃን መንግስት ለኢትዮጵያ የጦር አውሮፕላን ማረፊያ እንዲሁም የወታደሮች መዋጊያ ቦታ መፍቀዱ በፋኖ ኃይል ላይ የአልቡርሃን መንግስት እርምጃ ለመውሰድ ተባባሪ እንደሆነ ያሳያል እየተባለ ይገኛል። የፋኖ ኃይሎች ሱዳን የወሰደችብንን መሬት እናስመልሳለን የሚል ዓላማ አላቸው። ይህን ዓላማ የተገነዘቡት የአልቡርሃን ወታደሮች ወደ ድንበር አካባቢ ተጠግተዋል። የሱዳን ባለስልጣናት በድንበሩ አቅራቢያ ሰፍሮ የነበረው የፌዴራል ፖሊስና የኢትዮጵያ መከላከያ ሰራዊት አባላት ትጥቅ ፈተው ወደ ሱዳን ግዛት እንዲገቡ መፍቀዱን የሱዳን ወታደራዊ ምንጮቹን ዋቢ በማድረግ ሱዳን ትሪቢዩን ዘግቧል። በምላሹም የፋኖ ኃይሎች በድንበር ላይ የሚገኙ ሱዳናውያን እንዲሄዱና እንዲወጡ መፍቀዳቸው ተገልጿል። በአማራ ክልል የሚንቀሳቀሱት የፋኖ ኃይሎች ኢትዮጵያን ከሱዳን ጋር የሚያዋስናትን መስመር በመቆጣጠር የምግብ ሸቀጣሸቀጥና ነዳጅ እንዳይገባ በማድረግ ወታደራዊ እንቅስቃሴውንም በመያዝ የአማራ ክልል ሙሉ በሙሉ ለመቆጣጠር በማለም መስመሩን መቆጣጠራቸውን የመረጃ ምንጮች ነግረውኛል ያለው ሱዳን ትሪቢዩን የመተማ ዮሐንስ በርካታ ነዋሪዎችና ነጋዴዎች ለፋኖ ኃይሎች ስለሚደግፉ ከተማዋን እንዲቆጣጠሩ ማመቻቸታቸውንና ድጋፍ ማድረጋቸውን ምንጮች ነግረውኛል ሲል በዘገባው አስረድቷል። የፋኖ ኃይል የመተማ ከተማን መቆጣጠሩን ተከትሎ የኢትዮጵያ መከላከያ ሰራዊት ከከተማዋ በቅርብ ርቀት ላይ በምትገኘው በሱዳኗ ሻሂዲ ግዛት ሰፍሮ እንደሚገኝ ሱዳን ትሪቢዩን በዘገባው አስረድቷል። የፋኖ ኃይሎች የመተማ ከተማን ከተቆጣጠሩ በኋላ ጠቅላይ ሚኒስትር አብይ ከአዲስ አበባ የጦር አውሮፕላን በአፋጣኝ እንደላኩ የገለጸው ሱዳን ትሪቢዩን የሱዳኑ የገዳሪፍ ግዛት ባለስልጣናት ለረጅም ሰዓት የመተማ ጋላባት መንገድን ለመዝጋት በጸጥታና በደህንነት ጉዳይ ውይይት ማድረጋቸውን ጨምሮ ገልጿል። ማክሰኞ ዕለት ከሱዳን ጋላባት 15 ኪሎ ሜትር ርቀት ላይ በምትገኘው የኢትዮጵያ ኮኬት ግዛት በፋኖ ኃይሎችና በኢትዮጵያ መከላከያ ሰራዊት መካከል ከባድ የጦር መሳሪያ በመጠቀም ከባድ ጦርነት እየተካሄደ እንዳለ ሱዳን ትሪቢዩን በዘገባው ገልጿል። ይህም ጦርነት በሱዳን ድንበር አካባቢዎች ድረስ እንደሚሰማ ሱዳን ትሪቢዩን በዘገባው አስረድቷል። የኢትዮጵያ መከላከያ ሰራዊትና የፋኖ ኃይሎች ከባድ ውጊያ በኢትዮጵያ ድንበር አካባቢዎች ስጋትን ጭሯል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወታደራዊ ማጠናከሪያዎችን ከኢትዮጵያ ዋና ከተማ አዲስ አበባ በኢትዮጵያ ጦር አውሮፕላኖች በኩል ወደ ሻሂዲ ግዛት የላኩ ሲሆን ማጠናከሪያዎቹን ወደ ኮኪት አካባቢ ዘልቀው በመግባት የፋኖ ሚሊሻዎችን በእግረኛ ወታደራዊ ክንፍና በከባድ የጦር መሳሪያዎች እንዲሁም በመድፍ የመልሶ ማጥቃት ስራ እየሰሩ እንደሆነ የሱዳን የዜና አውታሮች አስታውቀዋል። በጦር አውሮፕላን ከአዲስ አበባ በርካታ ወታደሮች ወደ ሱዳን እንደገቡም ከሱዳን ትሪቢዩን ዘገባ ለመረዳት ተችሏል። እንደ ሱዳን ትሪቢዩን የአይን እማኞች ገለጻ ከሆነ ከሱዳን ጋላባት አጠገብ በምትገኘው የመተማ ከተማ ነዋሪዎች ላይ ሽብርና ፍርሃት ሰፍኗል። በሁለት ወገኖች መካከል እየተካሄደ ያለውን ጦርነት በመፍራት በሺዎች የሚቆጠሩ ኢትዮጵያውያን የኮኬት ተወላጆች ወደ ሱዳን ግዛት መሰደዳቸውን የአካባቢ ምንጮች ለሱዳን ትሪቢዩን ገልጸዋል። የአብይ አህመድ መንግስት በኢትዮጵያ የሚገኙ የኮኬትና የመተማ ዮሐንስ ዜጎችን ከአማጺው ፋኖ ሚሊሻ ጋር ወግነዋል ሲል ከሷል ሲል ሱዳን ትሪቢዩን በዘገባው ገልጿል። በሺዎች የሚቆጠሩ ሱዳናውያን ስደተኞች በኢትዮጵያ መተማ አካባቢ ባለው የጸጥታ ሁኔታ ስጋት ላይ መውደቃቸውን ዘገባው አስታውቋል። በተመሳሳይ ኢትዮጵያውያን ስደተኞችም ወደ ሱዳን እየፈለሱ በመሆኑ በአሁኑ ሰዓት ችግር ውስጥ ገብተዋል። ሱዳናውያን ወደ ኢትዮጵያ ሲፈልሱ ኢትዮጵያ ጦርነት ውስጥ ሆና ጠበቀቻቸው። ኢትዮጵያውያን ወደ ሱዳን ሲፈልሱ ደግሞ ሱዳን ጦርነት ውስጥ ገብታ ጠብቃቸዋለች። የፋኖ ኃይሎች መተማን መቆጣጠራቸውን ተከትሎ የአራት ኪሎ መንግስት ከሱዳን መንግስት ጋር እንዲሁም ከሱዳን መከላከያ ሰራዊት ጋር ውይይት እያደረገ እንደሆነ ሰምተናል። የኢትዮጵያ መንግስት ደግሞ ስለ ሱዳን ውይይት እያደረግኩ ነው የሚል መግለጫ አውጥቷል።
የጠቅላይ ሚኒስትሩ ጽህፈት ቤት መከላከያና የደህንነቱ መስሪያ ቤት ስለ ሱዳን ያደረገው ጥብቅ ውይይት ምን ይመስላል? የሱዳን ቀውስና ቀጠናዊ ተጽዕኖ አንድምታ ለኢትዮጵያ በሚል መሪ ሐሳብ የብሔራዊ መረጃና ደህንነት አገልግሎት የአቅም ግንባታ ስልጠና ማዕከል የሆነው የብሔራዊ ደህንነት ዩኒቨርሲቲ ከውጭ ጉዳይ ኢንስቲትዩት ጋር በመተባበር ያዘጋጁት የምክክር መድረክ መካሄዱን የብሔራዊ መረጃና ደህንነት አገልግሎት ለፋና ብሮድካስቲንግ ኮርፖሬት በላከው መረጃ አመልክቷል ያለው የመንግስት ልሳን የሆነው ፋና በውይይት መድረኩ ወቅታዊ የሱዳን ፖለቲካዊ ቀውስ ታሪካዊ ዳራ፣ መነሻ ምክንያቶችና ተዋናዮች፣ የሱዳን ግጭት በቀጠናውና በኢትዮጵያ ላይ እያስከተለ ያለውና የሚያስከትለው ተጽዕኖ፣ እንዲሁም የሱዳን ግጭት የወደፊት አዝማሚያ፣ የሰላም መፍትሄዎችና ድህረ ግጭት ሱዳን ከኢትዮጵያ ጋር የሚኖራት ግንኙነት በሚሉ ርዕሰ ጉዳዮች ላይ የተሰሩ ጥናታዊ ጽሑፎች ቀርበው ውይይት እንደተደረገባቸው የአገልግሎት መስሪያ ቤቱ መረጃ ጠቁሟል። የሱዳን ችግር ኢትዮጵያን በቀጥታ ተጎጂ የሚያደርግ ነው ያሉት የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል ሲሳይ ቶላ ኢትዮጵያ ለሱዳን ካላት ቀና ሂሳብ በተጨማሪ ለራሷም ጥቅምና ደህንነት ስትል ችግሩን ሁለቱም ተፋላሚ ኃይሎች በሰላማዊ መንገድና በውይይት እንዲፈቱት ትሰራለች ብለዋል። መድረኩ በሱዳን የተቀሰቀሰው ቀውስ በመቶ ሺዎች የሚቆጠሩ ሱዳናውያንን ለስደት እንዲዳረጉ ምክንያት መሆኑን ጠቁሟል። ኢትዮጵያ በርካታ ሱዳናውያን ስደተኞችን ከተቀበሉ አገሮች አንዷ መሆኗን ያሳየው ጥናቱ ከዓለም አቀፍ የረድኤት ድርጅቶች ጋር በመተባበር ስደተኞቹ መሠረታዊ ፍላጎታቸው ተሟልቶላቸው እንዲኖሩ የኢትዮጵያ መንግስት የሚያደርገው እንቅስቃሴ የሀገራቱን የቆየ ወዳጅነትና የህዝቦችን አብሮነት የሚመጥን በመሆኑ ተጠናክሮ ሊቀጥል እንደሚገባ የመድረኩ ተሳታፊዎች መግለጻቸውን መረጃው አመልክቷል። በውይይት መድረኩ ላይ ከጠቅላይ ሚኒስትር ጽህፈት ቤት፣ ከህዝብ ተወካዮች ምክር ቤት፣ ከውጭ ጉዳይ ሚኒስቴር፣ ከውጭ ጉዳይ ኢንስቲትዩት፣ ከሀገር መከላከያ ሰራዊት፣ ከዲያስፖራ ኤጀንሲ፣ ከስደተኞችና ተመላሾች አገልግሎት እንዲሁም ከብሔራዊ መረጃና ደህንነት አገልግሎት የተውጣጡ የስራ ኃላፊዎችና ባለሙያዎች ተሳትፈዋል። ከዚህ ከመንግስታዊ የፋና ቴሌቪዥን መግለጫና ከአልቡርሃን ሱዳን ትሪቢዩን ዘገባ እንደምንረዳው የሱዳኑ መሪ አልቡርሃንና የኢትዮጵያው መሪ አብይ አህመድ ብርቱ ወታደራዊ ድጋፍ እያደረጉ እንደሚገኙ መረዳት ይቻላል።